ሰናክሬም ይወገድ። ዓለም በሰመመን እንቅልፍ ተኝቶ በጨለማው ዘመን ብርሃን አብርቶ ድንጋይ የጠረበ ፊደል የቀረጸ አንድ ህዝብ ነበር በእምነት የታነጸ። በፋስ በመጥረቢያ አለት የሚያናግር ፈልፍሎ የሚሰራ 11 ውቅር ከትል ውድቀት ጀርባ ዜማ የደረሰ አዛም በማሰማት ልብ አንጀት ያራሰ ህብረ ቃል የሌለው ግን ቅኔ የሆነ አንድ ህዝብ ነበር በአምላክ የታመነ። ይሄ ህዝብ ባለብዙ ቋንቋ ባለብዙ ባህል በአንዲት ሰንደቅ አምኖ በአንድ ሀገር የሚምል በብሔር በጎሳ ራሱን ያልቀባ በደምና አጥንቱ ሀገር የገነባ አንድ ህዝብ ነበር ታቦት ይዞ ዘማች ላፈር ለድንበሯ ቀድሞ ሟች ወዶ ሟች። ይህንን ሳያውቁ ባለቤቱን ንቀው አጥር ነቀነቁ። ይሄኔ ይነገር አድዋ ይታወስ ታሪኩ በባዶ እግር ሆነው ጠላት ለማረኩ። ምን ልንል ነው ዛሬ መልሳችን ምን ይሆን? የእውነትም የታሪክ ተወቃሽ እንዳንሆን ኑ የኢትዮጵያ ልጆች ሀገር እንታደግ። ሕዝቅያ ሲተካ ሰናክሬም ይወገድ። እርግጥ ነው ሺ ጊዜ ቢያልም ቢሰራ ከዚህ አድባሬ ወግኖ ባላገር መች ይሸነፋል አንዱን ፈጣሪ ተማምኖ። ልብ መስጠት አያውቅም እምነት የለም ከእርሱ ዘንድ ለአሞራ ቀለም ማድረግ ነው ምናሴዎችን መማገድ። አባት እንደ ሴት ሲያምጥ እናት ስትቃትት በልጇ እንደ ሰብል ሲቆለል የሬሳ ክምር ከደጇ ተከናኖ ለሚኖር የክደት የተኮል ካባ ቅሽሽ ለማይለው ፍጥረት በሰው ደም ለተገነባ የተገነባው እስኪፈርስ በቋንቋ በዘር በጎሳ በነፍጥም ሆነ በጩኸት ብቻ ሆ ብለህ ተነሳ። እና እንደነገርኩህ ዛሬ አንገት ማቀርቀር ለነገ መቃናት ምልክት ቢሆንም ከመሸከም ብዛት ጀርባችን ተመልጦ ትከሻ ቢጎብጥም ታሪክ ምስክር ነው ኢትዮጵያ አትፈርስም። እንደ ታላቁ ወንዛችን ደማችን እንደ አባይ ቢፈስ በስጋችን ተቦክቶ የፋሲል ግንቡ ቢታደስ በአጥንቶቻችን ክስካሽ አንኮበር ብታብብ ዳግም ቦርከና ይደርቃል እንጂ ለጠላት ሀገር አንተውም። እኔ ግን እላለሁ በሾዎቹ ዱዓ በአባቶች ሱባኤ ፈጣሪ ያሳየን የኢትዮጵያን ትንሳኤ። የዛኔ ይታየኛል ፍቅር ይታየኛል ሰንደቅ በዓለም አደባባይ ሀገሬ ስትደምቅ። ይታየኛል ፍቅር ይታየኛል ሰንደቅ በዓለም አደባባይ ሀገሬ ስትደምቅ።